ሰላም! ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ዛሬም ሳይበርና ሳይበር ነክ የሆኑ ጉዳዮችን አጠናክረን ከእናንተ ጋር ተገናኝተናል። ለዛሬም የመጀመሪያ ፕሮግራማችን የምናደርገው ሳይበርኛ ዜና ዝግጅታችንን ይሆናል። ተመልሰን እንገናኛለን። ሰላም! ሳይበርና ሳይበር ነክ የሆኑ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሊዲያሽ ዳኛው ነኝ። በቅድሚያም ከሀገር ውስጥ ለሀገር መከላከያ አጋርነትን ለመግለጽ የኢንፎርሜሽን መረብ ደህንነት ኤጀንሲ ሰራተኞችና አመራሮች ድጋፍ አደረጉ። የኤጀንሲው ሰራተኞች ዛሬ ባደረጉት የአጋርነት ድጋፍ የወር ደሞዛቸውንና የቁሳቁስ ርክክብን አድርገዋል። እንግዲህ ይሄ የህልውና ጦርነት እንደመሆኑ ከዳር እስከ ዳር ሙሉ ሰራተኛው በቴክኒካልም በፋይናንሻልም በሌሎችም በመረጃ አስፔክት እየተሳተፈ ይገኛል። የሀገራችንን ሉዓላዊነት ከማስከበር አኳያ ማድረግ የሚገባን አስተዋጽኦ ሁሉ እናደርጋለን፣ ማበረከት የሚገባን ነገር ሁሉ እናበረከታለን ብለን በጣም በርካታ ስራዎችን እየሰራን ያለ ነው። ባለፈውም ለመከላከያ ሰራዊታችንና ለሀገራችን የህልውና ማስከበር ዘመቻ አስተዋጽኦ አድርገናል። ሰራተኛው በሙሉ የአንድ ወር ደሞዙን ከደሞዝ ላይ ተቆርጦ እንዲሰጥለት በፈቃደኝነት አስተዋጽኦ አድርጓል። አንደኛ ሁሉም ሰራተኛ የወር ደሞዙን በልግስና እየሰጠ ነው። ይሄ እንግዲህ ትልቅ የምንለው አይደለም ከሚከፈለው የሀገር መስዋዕትነት አንጻር፣ ግን ቢያንስ ያለንን አጋርነት ያለንን ደጀንነት ለማሳየት ያደረግነው ማሳያ ምልክት ተደርጎ የሚወሰድ ነው። ከዚህ በተጨማሪ የተቋሙ ሰራተኞች ኢትዮጵያን ወግነው ለሚፋለሙ ጀግና የመከላከያ ሰራዊት አባላት ይሆን ዘንድ የደም ልገሳም አድርገዋል። እንደምናውቀው የመከላከያ ሰራዊት አካሉን ህይወቱን እየገበረ ለእኛ ህይወት እየሰጠን ያለ ኃይል ነው። ለዚህ ደግሞ አይደለም ደም መለገስ፣ በተለያዩ እንቅስቃሴዎችም እገዛ ማድረግ ይጠበቃል ከማንኛውም ዜጋ እና ደም ከመለገስ ባሻገርም እኔ የሚጠበቅብኝን ነገር ለማድረግ ዝግጁ እንደሆንኩኝም ለመግለጽ እወዳለሁ። ይህ አሁን የምታየው መርሃ ግብር በዋናነት ለሚፈሱት ደም ለወታደሮቻችን እንደምታየው ደግሞ ከዛም አልፎ ወደ ማህበረሰቡ የሄደ ነው። ብዙ ደም ይፈሳል። ስለዚህ እሱን ካልተካን በዛ ምክንያት ብዙ ሰዎችን እናጣለን። ስለዚህ ይሄ መርሃ ግብር እንግዲህ በየጊዜው ከምናደርገው የደም መስጠት መርሃ ግብር ውጪ ስፔሲፊካሊ ለመከላከያ ብለን ወይም በዛ ለሚፈሳው በጦርነቱ ለሚፈሳው ደም ብለን የምናደርገው መርሃ ግብር ነው ማለት ነው። ስለዚህ ቢያንስ ህይወታቸውን የሚሰውትን እንኳን ባንደርስላቸው አካላቸው የሚጎዳ ደማቸው የሚፈስ ደም የሚያስፈልጋቸው የመከላከያ ሰራዊት አባላት አሉና እነሱ ከሚከፍሉት መስዋዕትነት አንጻር ስናይ እኛ አሁን ዛሬ የምንለግሰው ደም ምንም አይደለም፣ በጣም ትንሿን ነገር ነው እኛ ያደረግነውና ስለዚህ እቺን ትንሿን ነገር በማድረግ ደግሞ የእነሱን ህይወት መደገፍ፣ ማዳን፣ ጉዳታቸውን መቀነስ ከተቻለ ለእኛ በጣም ደስ ብሎን የምናደርገው በጣም ትንሹ አስተዋጽኦ ነው ብለን ነው የምናስበው። አሸባሪ ህወሓት እስኪደመሰስ ድረስ የሚደረጉ ድጋፎች ተጠናክረው የሚቀጥሉ ሲሆን ህዝቡ የደጀንነት ተግባሩን አጠናክሮ እንዲቀጥልም ጥሪ ቀርቧል። በተጠየቀን ጊዜ ሁሉ ለሀገራችን ደማችንን፣ ገንዘባችንን፣ ቁሳቁስ ቅድም እንደገለጽኩልሽ በግንባር እስከ መሄድ ድረስ የሚመለከታቸው ይህን ስልጠና ያላቸው ሰራተኞች እስከ መሄድ ድረስ ሄደው ለመዝመት በተጠየቅነው ጊዜ ሁሉ ለሀገራችን የማንከፍለው መስዋዕትነት የለም። ሀገር ሲኖር ነው ኤቭሪቲንግ የሚኖር። ስለዚህ እያንዳንዱ ማህበረሰብ ያገባኛል ብሎ እያንዳንዱ ማህበረሰብ የኔ ነው የኔ ኬዝ ነው ብሎ በስፋት ሊንቀሳቀስና ኮንትሪቢዩት ሊያደርግ አበርክቶ ሊያደርግ ይገባል ላለው አንደኛ፣ ሁለተኛ አካባቢውንም በንቃት መጠበቅ ቬሪ ኢምፖርታንት። ከውጭ ወዳገኘናቸው መረጃዎች ስናልፍ 40 ሚሊዮን የሚሆኑ የቲ-ሞባይል ደንበኞች በአሜሪካ የመረጃ ጥሰት እንደደረሰባቸው ተነገረ። ከአሜሪካ በተቃጣ የሳይበር ጥቃት ከ40 ሚሊዮን በላይ የሚሆኑ የቲ-ሞባይል ደንበኞች ከፍተኛ የሆነ የመረጃ ጥሰት እንደደረሰባቸው ካምፓኒው አረጋግጧል። ካምፓኒው አክሎም የመረጃ ጥሰቱ የተደረገው እጅግ በተራቀቀ የሳይበር ጥቃት እንደሆነ ወቀሳውን አሰምቷል። በዚህ የሳይበር ጥቃት ተጋላጭ የሆኑትንና ሊሆኑ የሚችሉትን ሁሉ ከጥቃቱ ለማዳን አፋጣኝ እርምጃ
እርምጃ እየወሰደ እንዳለም የቲ-ሞባይል ካምፓኒ አሳውቋል። የሳይበር ወንጀለኞቹ የበርካታ ሰዎችን ግላይ መረጃዎች መዝብረዋል። ነገር ግን ከነዛ መረጃዎች ውስጥ ከፋይናንስ ጋር የተገናኙ መረጃዎች እንደሌሉም የሞባይል ኩባንያው ለቢቢሲ በሰጠው መረጃ አመላክቷል። የመረጃ መንታፊዎቹ ከቲ-ሞባይል ደንበኞች ላይ የመዘበሩትን በኦንላይን ለመሸጥ ሙከራ እያደረጉ መሆኑንም በሳምንቱ የወጡ የተለያዩ መረጃዎች ጠቁመዋል። ይህንኑም ግዙፉ የዩናይትድ ስቴትስ የቴሌኮም ኩባንያ የሳይበር አጥቂዎቹ የቲ-ሞባይልን የመረጃ ስርዓቶች መበርበራቸውን አረጋግጧል። እነዚህ የመረጃ ጠላፊዎች ቀደም ሲል በፈረንጆቹ 2015 15 ሚሊዮን የሚሆን የቲ-ሞባይል ደንበኞችን የግል መረጃዎች መመዝበራቸውም የሚታወስ ነው። በመጨረሻም ትዊተር አሳሳች መረጃዎችን ለማሳወቅ የሚያገለግል ስርዓት ለመጀመሪያ ጊዜ ይፋ አድርጓል። ቢቢሲ ባወጣው መረጃ መሰረት አሁን ትዊተር ይፋ ያደረገው ስርዓት አሳሳች የሆኑ መረጃዎች ሲገጥሙ ተጠቃሚዎች ሪፖርት እንዲያደርጉ የሚያስችል ይሆናል ተብሏል። ከዚህ ቀደም በተለይ ኮሮና በተከሰተበት ወቅትና አንዳንድ ምርጫዎች ላይ ማህበራዊ ትስስር ገጾች ላይ የሚለቀቁ አሳሳች መረጃዎችን ለመከላከል ዳተኝነት ታይቶባቸዋል የሚል ክስ ሲቀርብባቸው ነበር። ትዊተርም አሳሳች መረጃዎችን ከመከላከል አንጻር ክስ ከቀረበባቸው ትስስር ገጾች አንዱ ሲሆን አሁን ይፋ አደረኩት ያለው ይኸው ማሳወቂያ ስርዓት ይህንን ማዕከል ያደረገ እንደሆነ አሳውቋል። ሆኖም ይህ ስርዓት ለሙከራ የቀረበ ሲሆን በተወሰኑ ሀገራት ብቻ ተግባራዊ እንደሚሆን አሳውቋል። በተለይ አውስትራሊያ፣ ደቡብ ኮሪያ እና አሜሪካ ውስጥ የሚገኙ የተወሰኑ ሰዎች ብቻ ይህንን አማራጭ ለጊዜው እንደሚያገኙ ተናግሯል። ትዊተር በቀጣይ ግን በዓለም አቀፍ ደረጃ ይህንኑ ስርዓት አገልግሎት ላይ እንደሚያውለው አሳውቋል። ታዲያ ይህ እርምጃው በብዙዎች ዘንድ ቢደነቅም አንዳንዶች በቂ እንዳልሆነ ሀሳባቸውን እየሰነዘሩ ይገኛሉ። ትዊተር በመልእክት መላላኪያ ሳይቱ ላይ የሚሰራጩ ሀሰተኛ መረጃዎችን ለመከላከልና እርማት ለመስጠት በዓለም አቀፍ ደረጃ ግዙፍ ከሆኑት የዜና ምንጮች ከሮይተርስና ከአሶሺየትድ ፕሬስ ጋር በትብብር ለመስራት በቅርቡ መስማማቱ ይታወሳል።